ሰላም ጤና ይስጥልኝ እንዴት ናችሁ የአቡጊዳ ቤተሰቦች ቴዲ ነኝ ከአቡጊዳ ሚዲያ በዛሬው ፕሮግራማችን እንግዲህ እጅግ በጣም ወሳኝ የሆነ ፕሮግራም ነው ይዤላችሁ የመጣሁት ለጀማሪ ዩቲዩበሮችም እንደዚሁም ደግሞ ብዙ ሰብስክራይበር ላላቸው ዩቲዩበሮች ማለት ነው ዩቲዩብ ዛሬ እጅግ በጣም ወሳኝ ሴቲንግ ከፍቶልናል ይህ አዲሱ ወሳኝ ሴቲንግ ቻናል ለማሳደጊያ እጅግ በጣም ምርጥ መላ ነው ዋች አወር ለመሙያ እንደዚሁም ሰብስክራይበሮችን ለማግኘት እጅግ በጣም ጠቃሚ የሆነ ሴቲንግ ነው ዩቲዩብ በዚህ አመት ካሻሻላቸው ሴቲንጎች ውስጥ አንደኛ ደረጃ በሚባል ደረጃ ለሁሉም ዩቲዩበሮች የሚጠቅም እጅግ በጣም ወሳኝ ሴቲንግ ነው ማለት ነው በዛሬው ፕሮግራማችን ይህንን ቪዲዮ ከተመለከታችሁ በኋላ እጅግ በጣም በቀላሉ ቻናላችሁን ማሳደግ ትችላላችሁ ማለት ነው ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ አሁን ወደ ጉዳያችን እንገባለን ክብሯን የቻናላችን ቤተሰቦች ቅድም እንግዲህ መግቢያ ላይ እንዳልኳችሁ የዛሬው ፕሮግራማችን ለሁሉም ዩቲዩበሮች እጅግ በጣም የሚጠቅም ነገር ነው ማለት ነው ስለዚህ አሁን ወደ ፕሮሰሳችን እንገባለን ዛሬ እንግዲህ ዩቲዩብ የከፈተልን እጅግ በጣም ወሳኙ ሴቲንግ አሜሪካን አገር ብቻ እንዲሰራ ተደርጎ የተከፈተ ሴቲንግ ነው ዛሬ ግን እጅግ በጣም በቀላሉ የትኛውም ዓለም ያላችሁ ኢትዮጵያ ውስጥም ከኢትዮጵያ ውጪም አረብ ሀገርም በተለያዩ ዓለማት የምትገኙ ኢትዮጵያን ዩቲዩበሮች አሜሪካን አገር ብቻ እንዲሰራ የተከፈተውን ሴቲንግ እንዴት እጅግ በጣም በቀላሉ የትኛውም አገር ሆናችሁ መጠቀም እንደምትችሉ እጅግ በጣም በቀላሉ አሳያችኋለሁ ማለት ነው በመጀመሪያ እስቲ እኔ ኢትዮጵያ ውስጥ ነው ያለሁት ስለዚህ ኢትዮጵያ ውስጥ ሆኜ እየተጠቀም ምን አይነት ሴቲንጎችን እንደማገኝ አሳያችኋለሁ ለምሳሌ እኔ ዩቲዩብ አፕሊኬሽኑን ከፍተዋለሁ ዩቲዩብ ቪዲዮዎች የምመለከትበትን አፕሊኬሽን ከፍተዋለሁ እንደምትመለከቱት ከዛ ከታች እዚህ ጋር እንግዲህ ቪዲዮ መጫኛው ቦታ አለች የፕላስ ምልክት ያለቻት እሷን አንዴ ክሊክ አድርጌ ከፍታታለሁ ማለት ነው እንደምታዩት እንግዲህ ዝርዝሮች ውስጥ የሚካተቱት መጀመሪያ ቪዲዮ አፕሎድ ለማድረግ ቀጥሎ ላይቭ ገባ የሚላለ ቀጥሎ ስቶሪ አምጣ ይለኛል ስቶሪ እኔ ከ10000 በላይ ሰብስክራይበር ስላለኝ ስቶሪ ተከፍቶልኛል ከ10000 በላይ ሰብስክራይበር ያላችሁ እንደኔ ስቶሪ ማየት ትችላላችሁ ከዛ ደግሞ ከታች እንደምትመለከቱት ክሬት ፖስት የሚላለ ይሄ ማለት ኮሚኒቲ ላይ ሼር ለማድረግ ወይም ኮሚኒቲ ላይ ፖስት ለማድረግ ነው የምታዩዋቸው ሴቲንጎች ብቻ ነው ያሉት አሁን የምትመለከቱት እኔ ኢትዮጵያ ውስጥ እንዳለው ዩቲዩብ ስላወቀ ያንን ሴቲንግ አልከፈተልኝም ማለት ነው ስለዚህ ይሄን ሴቲንግ እንዴት አድርጌ ነው ማስከፍተው የሚለውን በደንብ አሳያችኋለሁ ስለዚህ ምንድነው የምናደርገው ይሄንን ዩቲዩብ አፑን ሙሉ ለሙሉ እንዘጋዋለን ማለት ነው እንደምታዩት እንግዲህ አፕሊኬሽኑን ሙሉ ለሙሉ ዘግቻለሁ ከዛ በኋላ ፕሌይ ስቶር ላይ እንገባለን ፕሌይ ስቶር ላይ ከገባን በኋላ ከላይ ሰርች ማድረጊያው ቦታ ጋር እንመጣና እንደምትመለከቱት VPN ብዬ ሰርች አደርጋለሁ እንደምታዩት እዚህ ጋር ከላይ VPN ምትል ሰርች አድርጌ አምጥቻለሁ ከዛ በኋላ እኔ የምመርጠውን VPN እነግራችኋለሁ እኔ የምመርጠው VPN ስፒድ VPN የሚባለው ነው ይሄ ከታች በቀይ የከበብኩበት የምትመለከቱት እሱን አንዴ ክሊክ አድርጌ ከፍተዋለሁ ከዛ በኋላ ኢንስቶል ምትለዋን አነካታለን እኔ አሁን ኦሬዲ ኢንስቶል ስላደረኩት ኢንስቶል ምትለዋን አነካታለሁ ስለዚህ ኦሬዲ እኔ ጭኘዋለሁ ማለት ነው ስለዚህ ኦፕን ምትለዋን ክሊክ አድርጌ ከፍታታለሁ አሁን እንደምትመለከቱት VPNu በሚገባ ተከፍቶልኛል ከዛ በኋላ ከላይ እንደምታዩት አገር ያስመርጣል ባይ ዲፎልት USA ላይ ነው ያለው ስለዚህ እሱን ክሊክ እናደርጋለን እንደምታዩት የተለያዩ አይነት አገሮች አሉ እኔ የምፈልገው USA ነው ምክንያቱም ቅድም መግቢያ ላይ እንዳልኳችሁ ይህንን ሴቲንግ ዩቲዩብ የከፈተው አሜሪካን ሀገር ለሚገኙ ዩቲዩበሮች ብቻ ነው ማለት ነው ስለዚህ ልክ እኔ አሜሪካን ሀገር እንዳለው ለማስመሰል የአሜሪካንን ሰርቨር ተጠቅሜ በዚህ VPN ኮኔክት አድርገዋለሁ ማለት ነው ስለዚህ ከላይ የተደረደሩት ወደ 3 4 5 ኦልሞስት 10 የሚሆኑ የአሜሪካ VPN ሰርቨሮች አሉ ስለዚህ አንዱን ትመርጡታላችሁ ለምሳሌ እኔ USA ሚያሚ የሚለው መረጥኩት እንደምታዩት ሁለተኛ ላይ USA ሚያሚ የሚላለ ስለዚህ እሱን ሰሌክት አድርጌዋለሁ ባክ ለውና እዚህ ጋር የምትመለከቷት የቴሌግራም ምልክት የምትመስለዋን ኮኔክት ማድረጊያዋ ነች እሷን አንዴ ክሊክ አድርገን እንከፍታታለን አሁን እንደምትመለከቱት ኮኔክት እያደረገኝ ነው ማለት ነው ስለዚህ ከዚህ በኋላ ሎኬሽኔን ይቀይረውና ልክ አሜሪካን ሀገር እንዳለ ዩቲዩበር ነው ዩቲዩብ የሚያስበኝ ማለት ነው አሁን ባክ ስለው እንደምትመለከቱት ራይት አድርጎታል ስለዚህ በሚገባ ኮኔክት አድርጌያለሁ ማለት ነው አሁን ይሄንን እንዘጋውና ወደ ዩቲዩብ አፕሊኬሽኑ እንሄዳለን እንደቀድሙ ወደ ዩቲዩብ አፕሊኬሽኑ እንሄዳለን ማለት ነው እንደምታዩት አሁን የዩቲዩብ አፕሊኬሽኑን እየከፈትኩት ነው የምገኘው ቀደም ያልኳችሁን እንግዲህ አዲሷን ሴቲንግ እዚህ ጋር ነው የምናያት ማለት ነው እንደምታዩት አሁን እንደ ቀደሙ ነው የምናደርገው ከታች የሲደመር ምልክቷን ወይም ልክ ቪዲዮ ስንጭን እንዳለችው ያለችውን ሴቲንግ አንዴ ክሊክ አድርገን እንከፍታታለን ማለት ነው
ዋው እንደምትመለከቱት አዲሷ ሴቲንግ ተከፍተናለች። የምትመለከቱት ክሬት ኤ ሾርት ምትል አዲስ ሴቲንግ መታለች። ቤታ ይላል እንደምትመለከቱት አሁን ለሙከራ ነው የተከፈተው። ወርልድ ዋይድ ወይም በዓለም ዙሪያ ሳይሆን የተከፈተው ለተወሰኑ አገራት ብቻ ነው የተከፈተው። ይህም ማለት ለአሜሪካ ብቻ ነው የተከፈተው። እንደምታዩት ክሬት ኤ ሾርት ምትላለች። ሾርት ቪዲዮ እንዴት ነው የሚሰራው? አሰራሩ ግራ ገባን። ሾርት ቪዲዮ ብለን የለቀቅናቸው ቪዲዮዎች እየታዩልን አይደሉም የሚሉ እጅግ በጣም ብዙ ጥያቄዎች መጥተው ነበር። አሁን ግን ዩቲዩብ እጅግ በጣም በቀላሉ ሾርት ቪዲዮዎችን መቅረጽ የሚያስችል ሲስተም ክሬት አድርጎልናል ማለት ነው። ደስ የሚል ነገር ነው ማለት ነው። ክብሯን የቻናላችን ቤተሰቦች እንዴት አድርገን የምንጠቀመው ቢሆን ደግሞ እንመልከታውን። እስቲ እዚህ ጋር የምትመለከቱትን ክሬት ኤ ሾርት የምትለዋን አንዴ ክሊክ አድርጌ ከፍታታለሁ። አዲሷን ሴቲንግ ማለት ነው። ዋው እንደምታዩት አሁን ልክ አውቶማቲካሊ ካሜራው ራሱ ተነሳ ማለት ነው። ስለዚህ ሾርት ቪዲዮ ስንሰራ ብዙ አይነት ችግሮች ይገጥሙናል። አሁን ግን በምትመለከቱት ካሜራ ሴቲንግ አማካኝነት ግን እጅግ በጣም በቀላሉ አውቶማቲካሊ ዩቲዩብ ራሱ ሾርት ቪዲዮችን ይሰራልናል ማለት ነው ያለ ምንም ልፋት። እዚህ ጋር የምትመለከቷት በቀይ የከበብኩባት 15 የምትለዋ ያው 15 ሴከንድ ቪዲዮ መቅረጽ ከፈለግን ነው። እሷን ክሊክ ስናደርጋት አንዴ 60 ትሆናለች እንደምትመለከቱት። ስለዚህ የ1 ደቂቃ ቪዲዮ ነው የምንሰራው ማለት ነው። ባለፈው እንዳወራ ነው እንግዲህ ሾርት ቪዲዮዎች የሚባሉት ከ60 ሴከንድ በታች የሆኑ ቪዲዮዎች ናቸው ሾርት የሚባሉት። እነዚህ ቪዲዮዎች እጅግ በጣም ብዙ ሰብስክራይበር ነው የሚያመጡት፣ ብዙ ዋች አወር የሚያስቆጥራሉ። ባለፈው እንግዲህ በደንብ ተወያይተንበት ነበረ። ስለዚህ 60 ሴከንድ እናደርገዋለን። ከላይ ደግሞ እንደምትመለከቱት ካሜራውን መቀየር እንችላለን፣ ፍሊፕ የምትለዋን። ከዛ ደግሞ አዲሷ አሪፏ ሴቲንግ ስፒድ የምትላለች እንደምትመለከቷት። የምትሰሩት ነገር በጣም ብዙ ደቂቃ የሚፈጅ ሆኖ ግን ስፒዱ እንዲፈጥንላችሁ ከፈለጋችሁ፣ ለምሳሌ የ2 ደቂቃ ቪዲዮ ከሆነ መስራት የፈለጋችሁት፣ ምግብ ከሆነ አፍጥናችሁት በ1 ደቂቃ መስራት ከፈለጋችሁ እዚህ 2x የምትለዋ ላይ እናረገውና ልካውን ያረኳት 2x የምትለዋ ላይ እናረጋትና በ2 ደቂቃ ውስጥ ቀርጸን ስንጨርሰው ዩቲዩብ ግን አውቶማቲካሊ ጀነሬት ሲያደርገው ያንን ቪዲዮ ወደ 1 ደቂቃ ይሆናል ማለት ነው። ይህም ማለት ምን ማለት ነው? ባጭሩ የ2 ደቂቃ ቪዲዮ ባጭሩ አሳጥረነው 1 ደቂቃ እናደርገዋለን ማለት ነው። እጅግ በጣም ወሳኝ ሴቲንግ ነው። ሌላው ደግሞ ብዙዎቻችሁ እንደምታውቁት ያው ታይመር የሚላለ በታይመር የምትፈልጉትን ደቂቃ ያህል ካውንት ዳውን አድርጎላችሁ ካሜራችሁን ራሳችሁ ካስተካከላችሁ በኋላ 3 ሴከንድ አለ፣ 10 ሴከንድ አለ፣ 25 ሴከንድ አለ። በሰልፊ ስቲክ ላይ ወይም ደግሞ ሰዎች ይዘውላችሁም ከሆነ የተወሰነ ሴከንድ ቆይቶ ራሱ አውቶማቲካሊ ሪከርዲንጉ እንዲጀምር ማድረግ የምትችሉባቸው ሴቲንጎች አሉ ማለት ነው። ስለዚህ ክብሯን የቻናል ቤተሰቦች እጅግ በጣም በቀላሉ ሾርት ቪዲዮዎችን ክሬት ማድረግ የሚያስችል ሲስተም ዩቲዩብ ራሱ በቢውልቲን አፕሊኬሽኑ ላይ አምጥቶልናል ማለት ነው። ይሄ ሾርትስ የተባሉት ቪዲዮዎች ባለፈው እንደተናገርነው እንግዲህ እጅግ በጣም ብዙ ሰዎች ጋር የመድረስ እድል አላቸው ማለት ነው። ስለዚህ የተለያዩ ፕሮግራሞች ላይ ተጋብዛችሁ የምትሄዱ ሰዎች ካላችሁ እነዛ ፕሮግራሞች ላይ በጣም በቀላሉ የ1 ደቂቃ ቪዲዮዎችን ብቻ በአሁኑ ባሳየዋችሁ ሴቲንግ በመክፈት መጠቀም ትችላላችሁ ማለት ነው። ልብ ማለት ያለባችሁ ነገር እንግዲህ ይሄንን ቪዲዮ ከመሃል የጀመራችሁ ሰዎች ካላችሁ ምናልባት VPN ኮኔክት ማድረግ አለባችሁ ማለት ነው። ይሄን ሴቲንግ ለመጠቀም VPN ኮኔክት ማድረግ የግድ ነው ማለት ነው። ስለዚህ VPNናችሁን ኮኔክት ካደረጋችሁ በኋላ እጅግ በጣም በቀላሉ ሾርት ቪዲዮዎችን በአጭር ደቂቃ ውስጥ ክሬት ማድረግ የሚያስችል ሴቲንግ ነው ማለት ነው። ክብሯን የቻናል ቤተሰቦች ከዚህ በፊት እንግዲህ በጣም በቀላሉ የሾርት ቪዲዮዎች አሰራር የሚል ፕሮግራም ሰርቼ ነበር። ከታች ዲስክሪፕሽን ቦክስ ላይ እንደዚሁም የኮሜንት የመጀመሪያው ቦታ እንደዚሁም ይሄ ቪዲዮ ሲያልቅ መጨረሻ ላይ ኢንድ ስክሪን ላይ ታገኙታላችሁ። እሱን መመልከት ይኖርባችኋል። እሱን የምትመለከቱት ለምንድነው? ሾርት ቪዲዮዎቹን መቅረጽ ያልፈለጋችሁ ሰዎች እንደዚሁም ከተለያዩ የቲክቶክ ላይ የተለያዩ ሶሻል ሚዲያዎች ላይ የተሰሩ ቪዲዮዎችን በማምጣት ወደ ሾርትስ ቀየራችሁ መልቀቅ የምትፈልጉ ሰዎች ካላችሁ ግን የዛሬው ቪዲዮ ለእናንተ አይሆንም። ምክንያቱም ይሄኛው ሾርትስ የተባለው አዲሱ ሴቲንግ ራሳችሁ መቅረጽ ከፈለጋችሁ ነው ካሜራውን ተጠቅማችሁ ማስገባት የምትችሉት ማለት ነው። ከተለያዩ ሶሻል ሚዲያዎች ላይ ግን ወስዳችሁ መስራት የምትፈልጉ ሰዎች ካላችሁ ግን ከታች ዲስክሪፕሽን ቦክስ ላይና ኮሜንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ። የተለያዩ ሶሻል ሚዲያዎች ላይ የተለቀቁ ቪዲዮዎችን ሾርትስ ብላችሁ በመልቀቅ ብዙ ሰብስክራይበር የምታገኙበትን መንገድ በቀላሉ አሳያችኋለሁ ማለት ነው።
ክብሯን የቻናላችን ቤተሰቦች በዛሬው ቪዲዮአችን እንግዲህ በጣም እጅግ በጣም ወሳኝ ስለሆነው የቻናል ማሳደጊያ ምርጡ ዘዴ አስተምራችኋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ወሳኝ በሆነ ፕሮግራም እስከምንገናኝ ድረስ የትኛውም አይነት ጥያቄና ኮሜንት ካላችሁ ከታች ኮሜንት ላይ ማስቀመጥ ትችላላችሁ። እንደዚሁም ዲስክሪፕሽን ቦክስ ላይ የቴሌግራም ሊንክ አለ። በቮይስ ቀርጻችሁ ብትልኩልኝ መልሱን አስቀምጥላችኋለሁ ማለት ነው። በሚቀጥለው ፕሮግራሜ እስከምንገናኝ ቸር ያቆየን።